ያልዘበነ ወንጌልን ሲያዛባ ልሳን ያጋንንት ነው ሲል ልሳን ለእግዚአብሔር የሚነገር ቋንቋ እንደሆነ አስተውሷለሁ። የተንሻፈፈ ክርስትና የሳተ ነው። የተበላሸ ዕውቀት ነው። ምንፍቅና ነው። ገባ አይደለ? ስለዚህ ምንፍቅና በደንብ አድርገን በገባልክ ማስረዳት አለብን። ልሳን ለእግዚአብሔር የሚነገር ነው ሲባል ጣራራም ጫራራም ተብሎ የሚነገር አድርጋ ወስዷለች ወይም እንደዚህ አይነት መስሏታል። ወንድማችን ሬጌ በሚመስል የሙዚቃ ምት ይለዋል ማለት ነው። ልሳን ማለት ይሄ አይደለም። ልሳን ማለት ቋንቋ ነው። የቃሉን ፍቺ ቋንቋ ማለት ነው። በሐዋርያት ሥራ ምዕራፍ 2 ላይ ልሳን ተገልጦላቸው ሐዋርያቱ ሲናገሩ ህዝቡ ምን ይል ነበር ነው የሚለው? በገዛ ቋንቋችን ይናገራሉ፣ እነኛ የገሊላ ሰዎች ናቸው እያሉ ይገረሙ ነበር ነው የሚለው። ሰው የሰው ቋንቋ ነው። ለእግዚአብሔር ደግሞ ማታቂውን ነገር ታወሪያለሽ ማለት ስደቢው አትስደቢው፣ አመስግኙ አታመስግኙ አትለይም ማለት ነው። ማታቂውን ቋንቋ እንዲመዘላበድ ከሆነ ሰው ልሳን ማለት ይሄ አይደለም። ቀሲስ ዘበነም አልተሳሳቱም፣ ከአጋንንት ነው። ግን ቀሲስ ዘበነ ስላሉ እንደው አፍሽን ለማሾል ሞከርሽ። የሚያሳዝነው ነገር ግን እዛው እናንተው ቸርች ውስጥ ወይም ደግሞ እናንተ ፕሮቴስታንት የምትባሉ ስብስብ ውስጥ እንዲህ የሚያምንም አለ። ማህበር ላይ ግን ብትጮ እብዶች ናችሁ። ምንም እኔ አይደለሁም እሱ ነው ያለው፣ እብዶች ያለው። ያውም እኮ ኦሪጂናል ልሳን ነው የምላችሁ፣ ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ። ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው፣ ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማል? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምናል ይተርጎም፣ እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዋል። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14። ባጭሩ እናንተው ቤተ እምነት ውስጥም ልሳን የማይቀበሉ ከአጋንንት ነው ብለው የሚያምኑ አሉ። ሶ እዛ ጋር መጨረስ የነበረብሽን ጉዳይ ቀሲስ ዘበነን ለመናገር እንደ ምክንያት ይዘሽ መምጣትሽ የራስሽንም ትምህርት አለማወቅሽን ያሳያል ማለት ነው። ስንጠቀልለው ፕሮቴስታንቲዝም እንዲህ ይገለጻል። በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራቸው አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል ይሄው ሰውዬ፣ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥሰን እንደ አሜባ ትል ማለት ነው። የራስሽን መበጣጠስ መላ እንድትዩ አመላካች ነገሮች እንደጠቆምንሽ ተስፋ እናደርጋለን። ሌሎች የስህተት ትምህርቶችንና ሳታቂ ዝም ብለሽ ሚዲያው ተመቸኝ እያልሽ እየወጣሽ የምትናገሪያቸውን ነገሮች ደግሞ በሚቀጥለው ዙር እናየዋለን። ሰላመ ክርስቶስ ይብዛላችሁ። ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ። አንዳንድ በስብከቶቻቸው መካከል በንግግሮቻቸው መካከል መናፍቃን የሚሉ ቃላቶችን ስለሚጠቀሙ በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ። እንደሚታወቀው የፕሮቴስታንት የኦርቶዶክስና የካቶሊክ ቤተ እምነቶች ሁሉም በመጽሐፍ ቅዱስ አማኞች ናቸው፣ መጽሐፍ ቅዱስን መሰረት አድርገናል የሚሉ ቤተ እምነቶች ናቸው። የወንጌላውያን አማኞች በእርግጥ መናፍቃን ናቸው ወይ የሚል ጥያቄ ያነሳለሁ። ምክንያቱም መጽሐፍ ቅዱስ መናፍቃን የሚለው ከመጽሐፍ ቅዱስ ከፍለው የሚያምኑትን ነው። ሙሉ በሙሉ የእግዚአብሔርን ቃል የማይቀበሉትን ወይም የማያምኑትን መናፍቃን የሚባሉት እነሱ ናቸው እና መንፍቅና ትምህርት ያለበትን እምነት ነው እንደዛ የምንለው። እንደ ስድብም ሳይሆን እንደ መገለጫ ነው እና በጣም ጥቂት ኦርቶዶክሳውያን መምህራን ይችን ነገር በተደጋጋሚ ስትሏት እሰማለሁ። እና ለምን እህታችን አንድ ጥያቄ ጠይቃናለች። እህታችን ስለጠየቅሽ፣ በጨዋ ደንብ ስለጠየቅሽ በጣም እናመሰግናለን። ጠየቀችው ጥያቄ ይህ ነው። በብዙ መምህራን ዘንድ ወይም በቤተ ክርስቲያን ያሉት መምህራኖቻችን ማለት ነው፣ እነርሱ መናፍቃን ይሉናል። ይህ ተገቢ ነው ወይ? መናፍቃን መባላችን ተገቢ ነው ወይ? መጽሐፍ ቅዱስን በሙሉ እንቀበላለን፣ እንዴትስ መናፍቃን እንባላለን የሚለውን ጥያቄ አቅርባለች። ስለዚህ ክርስቲያኖች ሼር፣ ኮፒ ሊንክ፣ ዱዊት አድርጉ፣ ለእሷ ማድርሱላት፣ ለሌሎች መልስ ይሆናል ብዬ አስባለሁ። ስለዚህ ወደ
መልሱ ስንገባ መናፍቅ የሚለው ቃል ምን ማለት ነው? ትርጉሙስ ምንድነው ብለን ስንጀምር ከመጀመሪያው መጽሐፍ ቅዱስ ውስጥ በተለያየ መንፈቅና ተገልጿል። መናፍቅ የሚለው ለምሳሌ ጌታችን ኢየሱስ ክርስቶስ እንክርዳድ በሚለው በማቴዎስ ወንጌል ምዕራፍ 13 ቁጥር 38 ላይ ተጠቅሟል። እንዲሁም ቅዱስ ጳውሎስ ሰተኞች ወንድሞች ውሾች በተጨማሪ ክፉ ሰራተኞች በማለት ይገልጻቸዋል። ቅዱስ ጴጥሮስ ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ከሁለት ጀምራችሁ ስታነቡት ይሄንን ቃል ምን ብሎ ይገልጻል? መናፍቃን ብሎ ቃል በቃል ያስቀምጣል። ስለዚህ መናፍቃን ምንፍቅና ወይም ደግሞ መናፍቃንን በተለያየ መንገድ መጽሐፍ ቅዱስ ይገልጻል ያስቀምጣል። ሶ ይሄ ስድብ ነው ጥላቻ ነው? ኖ አይደለም። ስድብም ሆነ ጥላቻም አይደለም። ግን ምንድነው? ለምሳሌ አንድ ሰው ከሰረቀ ሌባ ተብሎ ይጠራል። ግብሩን የሚገልጽ ነው ማለት ነው። እኛም መጽሐፍ ቅዱስ ላይ ከፍሎ የሚያምን መናፍቅ ማለታችን ተገቢ ነው። ግብሩን የሚገልጽ ነው እንጂ ጥላቻ የለብንም። አንድም ክርስቲያን ጥላቻ ያለው አይመስለኝም። ለቃሉ እንመለስና ወደ ትክክለኛው ፍቺ ስንመጣ እንግዲህ ኢአማኒ አለ፣ መናፍቅ አለ። ኢአማኒ ማለት ሙሉ በሙሉ መጽሐፍ ቅዱስን የማይቀበል እርሱ ምን ተብሎ ይጠራል? ኢአማኒ ተብሎ ይጠራል። ሁለተኛ ደግሞ መናፍቅ። መናፍቅ ማለት ምንድነው? እኔ ክርስቲያን ነኝ የሚል ግን በክርስቶስም ትክክለኛን ትምህርትን ግን የማይቀበል ከፍሎ የራሱን አስተምሮትና አረዳድ የሚያስተምር ማለት ነው። የጌታ ቤተ ክርስቲያን ከምታስተምረው ትምህርት ውጪ የሚያስተምር ማለት ነው። እታችን አንድ ጥያቄ ልጠይቅሽ። በመናፍቃን እንላቸው ወይም ደግሞ በፕሮቴስታንት ዘንድ ብዙ ዲኖሚኔሽኖች አሉ፣ ከ40 ሺህ ዲኖሚኔሽን። ዲኖሚኔሽን ማለት አጠቃላይ አስተምሮትን የያዘ ማለት ነው። ከመጽሐፍ ቅዱስ አንዱ መጽሐፍ ቅዱስ ነው የያዘው፣ ግን በአንዱ መጽሐፍ ቅዱስ ላይ የተለያየ አስተምሮት ከአርባ ሺህ በላይ አስተምሮቶች አሉ። አንቺ ከየትኛው ነሽ? ከቃለ ሕይወት፣ ከሙሉ ወንጌል፣ ከሉተራን፣ ከየትኛው? ከሕይወት ብርሃን? በጣም ብዙ ካሉቱ ከየትኛው ውስጥ ነሽ አንቺ? በትትና እንድትመልሽልኝ በዚሁ አጋጣሚ ማለት ነው። ሰው ግን ልምጣና የምንፍቅና ትምህርት አላችሁ? ከፍላችሁ ነው የምታምኑት? ይህንን ላሳይሽ። የመጀመሪያ በነገረ ድህነት ዙሪያ ያላችሁ ትምህርት ልክ አይደለም። ለምን ማመን እስቲ አንድ ሰው ለመዳን በነገረ ድነት አንድ ሰው አምኖ ጣጠምቆ መዳን አለበት። ኦ መጀመሪያ እንውሰድና ማመን የሚለውን ከወሰን አንድ ሰው ማመን ያለበት ምንድን ነው? እግዚአብሔር አብ ከሰማይ አንድያ ልጁን የባህሪ ልጁን ወደ ምድር ላከልን፣ እርሱ እንዳዳነን፣ እርሱ እንደተሰቀለ፣ እንደሞተልን ማመን አለበት። በአንቺ እምነት ውስጥ ያሉት ይህንን የማያምኑ ይህንን የማይቀበሉ ሁላችንም የአንዱ የእግዚአብሔር የባህሪ ልጅ ነን ከክርስቶስ እኩል ብለው የሚያምኑ አሉ። ይህንን ትቀበያለሽ? ይህ የምትቀበይ ከሆነ አንቺም ከፍሎ ከሚያምኑ ሰው ውስጥ አንዱ ነሽ። ግን እነዛን የማትቀበይ ከሆነ እነርሱ ለአንቺ ምንድን ናቸው? መናፍቃን ናቸው፣ ወይም ደግሞ ከፍሎ የሚያምኑ ናቸው። ሁለተኛ ኢየሱስ ክርስቶስ ለዓለም አልሞተም ብሎ ከአንቺ ጋር ህብረት የሚያደርጉ አሉ። አንቺ ትቀበያለሽ? ሶስተኛ ስላሴ በእውቀት ሶስት ናቸው፣ እንዲሁም በፍቃድ ሶስት ናቸው። የስልጣን ረገድ አለ። አብ የበላይ ነው፣ ወልድ የበታች ነው ብሎ ከአንቺ እምነት ከአንቺ ጋር ህብረት የሚያደርጉ ይህንን ያምናሉ። እታችን ትቀበያለሽ? ስለዚህ ይህንን የማትቀበይ ከሆነ እነሱ ለአንቺ መናፍቃን ናቸው፣ ከፍሎ የሚያምኑ ናቸው። ሊቀጥል አንድ ሰው አምኖ ምን ማድረግ አለበት? በነገረ ድህነት ውስጥ መጠመቅ አለበት። እንግዲህ ትክክለኛውን እምነት ከያዘ ደግሞ መጠመቅ አለበት። ለምን? ለመዳን። ጥምቀት ለድህነት ብሎ አያምንም። ማ? ፕሮቴስታንት ውስጥ ያለው አንቺ፣ ሜቢ አንቺም ጭምር ይሆናል። ከሉተራን በስተቀር ሌሎቹ ጥምቀት ለድህነት ብሎ የሚያምን የለም። መጽሐፍ ቅዱስ ይህንን ይገልጻል። ትክክለኛ ቤተ ክርስቲያን አባቶች ትምህርትም ይህንን ይገልጻል። ስለዚህ ይህንን ከፍሎ የሚያምን ምን እንላለን? መናፍቅ ወይም ከፍሎ አማኝ ማለት ነው። ሌላ እንቀጥል። እውነተኛ የጌታ ስጋና ደም እውነተኛ የጌታ ስጋና ደም አይደለም፣ ሲምቦል ነው፣ መታሰቢያ ብቻ ነው ብሎ ጸጋ፣ እውነተኛ ጸጋ፣ የዘላለም ህይወት የሚሰጥ ነው የጌታ ስጋና ደም የሚክዱ አሉ፣ ከአንቺ ቤተ እምነቱ በተጨማሪ ማለት ነው። ፕሮቴስታንቶች አጠቃል ከሉተራን በስተቀር። ስለዚህ እህታችን ከፍሎ አምኗል ወይስ አላመናችሁ? ስለዚህ መናፍቅ ማለታችን ተገቢ ነው ማለት ነው። ከፍሎ ካመኑ ከኛ ከእውነተኛ ከመጽሐፍ ቅዱስ አረዳድ ውጭ ከሆነ ከፍሎ አማኝ ተብለው ይጠራሉ፣ ወይም መናፍቃን ተብለው ይጠራሉ፣ ወይ ሐሰተኞች አስተማሪዎች ተብለው ይጠራሉ ማለት ነው። ልጨምርልሽ ከአምስቱ ሶላዎች እስቲ እምነት ብቻ ብሎ ያስተማረ አንድ ሐዋርያ አለ? መጽሐፍ ቅዱስ አንድ ቦታ ይህንን ጠቅሷል? እምነት ብቻ ይዳናል የሚል የለም። መጽሐፍ ቅዱስ ውስጥ የሌለን ሀሳብ መጨመር ይሄ ምን ማለት ነው? ምን ይሆናል? ምንፍቅና። እነዚህ የምንፍቅና ትምህርቶች ናቸው። ሶ እህታችን በዚህ አጋጣሚ እየጠየቅሽ ነው ያለሽው፣ በጣም የምጠይቅበት በጣም የሚበረታታ ነው። ወደ ክርስትና ሃይማኖት እንድትመጪ ወደ እውነተኛ አይቶ የጌታ ቤተ ክርስቲያን እንድትጨመሪ እኛም በእውነት በተቻለን አቅም የምትጠይቅን ሁሉ መልስ እንሰጣለን። ስለዚህ ኤኒ ታይም ጠይቂ። ወደ እውነተኛ የጌታ ቤተ ክርስቲያን ራስ ለሆነላት ለአንዲቷ ቤተ ክርስቲያን ወደ ዓለም አቀፋዊቷ ቤተ ክርስቲያን
ወደዛች ህብረት እንድትጨመሪ ወደኛ እንድትመጪ ጌታ እግዚአብሔር ኢየሱስ ክርስቶስ ይርዳሽ። ስለዚህ መናፍቅ ማለታችን ግን ከጥላቻ ሳይሆን ከገብራችሁ ነው። ስብሐት ለእግዚአብሔር።